የውጭ ጉዳይ ሚኒስትር ኢትዮጵያ ወደ ተሟላ ሰላም ለመሽጋገር የምታደርገውን ጥረት ዓለም አቀፉ ማህበረሰብ ድጋፍ እየሰጠሙን አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ መለስ ዓለም በተለያዩ ጉዳዮች ላይ መግለጫም ሰጥተዋል። በመግለጫቸውም የሰላም ስራዎች በብዙ መልኩ ድጋፍ እየተሸራቸው መሆኑንም ገልጸዋል። በዚህም አሜሪካና አውሮፓ ህብረት ጨምሮ ዓለም አቀፍ ተቋማትና የበይነ መንግስታት ድርጅቶች ለሰላም ሂደቱ ያላቸውን በጎ እይታ መሰረት በማድረግም ድጋፍም እየሰጡ መሆኑን ተገልጿል። መግለጫውን ተከታትሎ ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊነግረን እዚህ ስቱዲዮ ተገኝቷል። እንደምን ውለሃል ሀብታሙ? ምን ምን ጉዳዩ ተነሱ? መቀጠል ትችላለህ። እንደምን ዋልክ ብስራት? አመሰግናለሁ። የውጭ ጉዳይ ሚኒስቴር እንግዲህ አምባሳደር መለስ ዓለም ቃል አቀባይ ናቸው። እሳቸው ናቸው መግለጫውን የሰጡት። በመግለጫቸው በዋናነት ያነሷቸው ነጥቦች የሰላምና ዲፕሎማሲ ስራዎችን በዋናነት መሰረት ያደረገ ነው። በተለይ ባለፉት ጊዜያት ባለፉት ሳምንት ምን ምን ዋና ዋና የዲፕሎማሲ ስራዎች ተሰሩ፣ በዚህ የተገኙት ውጤቶች ምንድን ናቸው የሚለው ላይ ትኩረት አድርገው ነው እንግዲህ መግለጫቸውን የሰጡት። በቀዳሚነት ያነሱት የወቅቱ የአፍሪካ ህብረት ሊቀመንበር የኮሞሮሱ ፕሬዚዳንት አዛሌ ኦስማኒ በኢትዮጵያ ይገኛሉ ና በሁለቱ ሀገራት መካከል ያለውን ግንኙነት ያጠናክራሉ፣ እንዲሁም በህብረቱ ጉዳይ ላይ ሰፋፊ ውይይቶችን ያደርጋሉ ተብሎ እንደሚጠበቅ አንስተዋል። ከዚያ ውጭ እንግዲህ በዋናነት የመግለጫቸው ሙሉ ትኩረት የነበረው ኢትዮጵያ የጀመረቻቸው የሰላም ስራዎች አሉ። በተለይ ከዚህ በፊት ከፕሪቶሪያው የሰላም ስምምነት በኋላ የተለያዩ እርምጃዎችን ኢትዮጵያ እየወሰደች ነው እና እነኚህ በበጎ መልኩ እየታዩ መሆኑና በዓለም አቀፉ ማህበረሰብ ጭምር ድጋፍ እየተሸራቸው መሆኑን ያነሱበት ነው። በተለይ ሳይለንሲንግ ዘገን ወይም የጦር መሳሪያ የማይሰማበትን ሁኔታ መፍጠር መቻሉ፣ ከዚያ በተጨማሪ መልሶ ግንባታ ስራዎች መጀመራቸው፣ የሰብአዊ አገልግሎት መጀመሩ፣ የህወሓት ደግሞ የሽብርተኝነት ፍረጃው እንዲነሳለት መደረጉ፣ ጊዜያዊ አስተዳደር መቋቋሙ፣ እነኚህ በጣም መሰረታዊ ተብለው ለሰላም ሂደቱ ወሳኝ ናቸው ተብሎ የሚጠቀሱ ተግባራት እንደመሆናቸው መጠን የኢትዮጵያ መንግስትም ቁርጠኝነቱን ያሳየባቸው ጉዳዮች እንደመሆናቸው መጠን ዓለም አቀፍ መንግስታት፣ ዓለም አቀፍ ተቋማት፣ ሀገራትም ጭምር ድጋፍ እየሰጡት መሆኑን ተናግሯል። በዚሁ መግለጫቸው ይህንን በተመለከተ የተናገሩትን ተካፍለን እንመለስ። ኢትዮጵያ ወደ ተሟላ ሰላም የምታደርገውን ጉዞ በቁርጠኝነት እየደገፈ እንደሆነ መግለጽ እንፈልጋለን። መንግስት የውስጥ ሰላሙን የማረጋገጥ ስራ ብቻ ሳይሆን ከጎረቤቶቻችን ጋር ያለን የሰላም ሁኔታ የበለጠ የሰመረ የተጠናከረ እንዲሆን አበክሮ እየሰራ ነው። ከፕሪቶሪያው የሰላም ስምምነት በኋላ በርካታ ተግባሮች የሚቀሩን ቢሆኑም ብዙ ስራዎች ተሰርተዋል። ዋናው የጦር መሳሪያዎችን ላንቃ የመዝጋት ጉዳይ ነው፣ ሳይለንሲንግ ዘ ገን ምንለው። ይሄም ከምንም በላይ ትልቁ ስኬት ተደርጎ ነው የሚወሰደው። በተከታታይ የሰብአዊ አገልግሎት የመጀመር የማህበራዊ አገልግሎቶችን የመጀመር ዜጎቻችንን ወገኖቻችንን የመታደግ የሰላም ስምምነቱ መፈረሙት የፌዴሪ መንግስትና ውሃት በኩል በአመራሮች ዘንድ ተቀራርቦ ለመስራት ያለው ዝግጁነት፣ እነዚህም ራሳቸው የመተማመን መንፈስ እየፈጠሩ እንደሆነ መግለጽ እንፈልጋለን። የትግራይ ክልል ጊዜያዊ አስተዳደር መቋቋሙ፣ ውሃትን ከሽብርተኝነት መነሳቱ፣ እነዚህ የሰላም ሂደቱን የበለጠ ስር እንዲሰድ የሚያደርጉ ኢንትሬንች የሚያደርጉ በጎ ጅምሮች ናቸው። ዓለም አቀፉ ማህበረሰብ የበለጠ እንዲጠናከር ይበል የሚያሰኝ እርምጃ እንደሆነ እየገለጸ ያለበት ነው። ብስራት፣ እንግዲህ በሰሜኑ የሀገራችን ክፍል የነበረውን ጦርነት ጋር የተያያዙ ጉዳዮች ብቻ አይደሉም፣ በመላ ሀገሪቱ የተሟላ ሰላም ለማረጋገጥ የተለያዩ ስራዎች ተጀምረዋል። ከዚህ መካከል የሚጠቀሰው ደግሞ ሸኔን ጨምሮ የተለያዩ የታጠቁ ኃይሎች አሉ። ከእነዚህ ኃይሎች ጋር ያለውን የሀሳብ ልዩነት ወደ ውይይት ለማምጣት የተጀመሩ ጥረቶች አሉ። እነኚህም እንዲሁ በእነኚሁ ሀገራት በዓለም አቀፍ ተቋማት ጭምር ይሁንታ እንደተሰጣቸውና በበጎ ጅምር የታዩ እንደሆኑ አምባሳደር መለስ ዓለም ገልጸዋል። እንግዲህ ይህ መሆኑ በአንድ በኩል በኢትዮጵያ ላይ ያላቸው መተማመን እንዲጨምር ያደርጋል። የውጭ ዜጎች ወደ ሀገራችን መጥተው ኢንቨስት ማድረግ ይፈልጉ መጎብኘት ቢፈልጉ የተለያዩ እድሎችን መፍጠር የሚችል እንደሆነ እንግዲህ አምባሳደሩ መልሰው ጨምረው ገልጿል ማለት ነው። በተጨማሪ ግን ዓለም አቀፍ ተቋማትና ሀገራት ድጋፋቸውን በተለያየ መንገድ ለዚሁ ጉዳይ እያሳዩ መምጣታቸውን እንዲሁ ጨምረው ገልጸዋል። ይህንን በተመለከተ የተናገሩትን እንከታተል። ከሁለት ሳምንት በፊት የአሜሪካ ውጭ ጉዳይ ሚኒስትር እዚህ ሀገር ጉብኝት አድርገው ነበር። ይህ ጉብኝትን እኛ ስንገልጸው በሁለቱ ሀገሮች መካከል አዲስ ምዕራፍ የሚከፍት እንደሆነ ገልጸናል። ከአውሮፓ ህብረት ጋር እንደዚሁ ግንኙነቱ እንዲጠናከር በእነሱም በኩል ፍላጎቱ አለ። በኢትዮጵያ በኩልም የረዥም ጊዜ ልማት አጋር ከመሆኑ አንጻር እንደዚህ ወዳጅነቱን ማጠናከር እንፈልጋለን። በመጪው ኤፕሪል 24 2023 ዓ.ም የህብረቱ የሚኒስትሮች ምክር ቤት ሲሰበሰብ በኢትዮጵያ ላይ ተወያይቶ አዎንታዊ ውሳኔ ያሳልፋል ብለን እንጠብቃለን።
ከህብረቱ አባላት ጋር በተናጠል ያደረግናቸው ውይይቶች በጣም ጠቃሚና ከኢትዮጵያ ጋር ያለው ወዳጅነት እንዲጠናከር ትልቅ ፍላጎት እንዳላቸው የሚያሳይ ነው። ይሄ ከሀገሮች እና ከዓለም አቀፍ ድርጅቶች ያለው ነው። በተመሳሳይ ከሌሎች የበየነ መንግስታት ያለው እንደዚሁ መከራረብም በጎ የሚባል ነው። ያለም አቀፉ የገንዘብ ድርጅት IMF ስራታቢዎች ባለሙያዎች እዚህ ነው ያሉት። ኢትዮጵያ ውስጥ ማህበራዊ ኢኮኖሚያዊ ድጋፍ ለመስጠት ያገር በቀል ኢኮኖሚውን እንደዚህ ለመደገፍ ፍላጎት አለና አጠቃላይ መንፈሱ የሚያሳየው ኢትዮጵያ ውስጥ አሁን ያለውን የሰላም ሂደት የበለጠ ለማገዝ የበለጠ ለመደገፍ ኢትዮጵያ ከሰላም ተጠቃሚ ናት። ኢትዮጵያ ብቻ ሳትሆን ያካባቢው ሀገሮች ዓለም አቀፉ ማህበረሰብ ከኢትዮጵያ ሰላም የሚጠቀም በመሆኑ ይህንን ጥረት የሚደግፍና ከዛ ጋር ተያይዞ በኢኮኖሚው መስክ ኢትዮጵያውያን አሁን ከገጠማቸው ፈተና እንዲወጡ ለመደገፍ ለመርዳት ትልቅ ፍላጎት ያለ መሆኑን ለማሳየት ነው። ስለዚህ የኢትዮጵያ የሰላም ጉዞ በጣም ተስፋ ሰጪ ነው የሚል እምነት አላቸው። በመሆኑም በዲፕሎማሲው መስክ ከአውሮፓም ከአሜሪካም ሁኔታዎች ወደ ነበሩበት እንዲመለሱ ፍላጎት አለ። ይህንን ይደግፋሉ። እንግዲህ ምስራት የመልሶ ማቋቋም ኮሚሽን የሚባል የተቋቋመ ኮሚሽን አለ። ይሄንን በመደገፍ እንዲሁም ደግሞ የሽግግር ፍትህ ሂደት የተጀመሩ ሐሳብ የመለዋወጥ ሐሳብ ግባት የሚሆኑ ነገሮችን የመሰብሰብ ሂደቶች አሉ። እነኚህንም ጭምር የመደገፍ ሐሳብ እንዳላቸው በዚህም ቁርጠኛ መሆናቸውን የገለጹበት ነው። የደቡብ አፍሪካን የመሰሰሉ ሀገራት ደግሞ በሽግግር ፍትህ ሂደት ውስጥ በጣም ትልቅ ልምድ አላቸውና እነኚህ ሀገራትም እንዲሁ ልምድ ለማካፈል ጭምር ፍላጎት ያሳዩበት እንደሆነ ገልጸዋል። በጎረቤት ሀገራት ያለው ሁኔታ እንዲሁ የተሻለ እንዲሆን በኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት የተስተካከለ እንዲሆን ከደቡብ ሱዳንና ከሱዳን ጋር ያላት ግንኙነት እንዲጠናከር የድንበር ውዝግቦች ቢኖሩ እንኳ እነኚህን በሰላም ለመፍታት የተለያዩ ጥረቶች እየተደረጉ መሆኑን አስተዋል። በእነኚህ ሀገራትም ጭምር የሰላም ሁኔታው የተሻለ እንዲሆን የውስጥ ሰላማቸውን በራሳቸው እንዲፈቱ የማድረጉን ሂደትም እንዲሁ ኢትዮጵያ ያገዘች መሆኑን አምባሳደር መለስ አለም ተጨምረው ገልጿል። ሌላው ዜጋ ተኮር ዲፕሎማሲ ነው። እንግዲህ በዜጋ ተኮር ዲፕሎማሲ አንድ አመት ሞልቶታል። በተለይ ከሳውዲና ከሌሎች የመካከለኛው ምስራቅ ሀገራት ዜጎች ቻችን ወደ ሀገር የመመለስ ስራና በዚህ አንድ አመት ውስጥ ከሳውዲ አረቢያ ብቻ ወደ 125000 የሚሆኑ ዜጎች ወደ ሀገራቸው መመለሳቸውን ገልጿል። ከሌሎችም ከመካከለኛው ምስራቅና ከአፍሪካ ሀገሮችም ጭምር በርካታ ዜጎች ወደ ሀገራቸው መመለሳቸውን ገልጿል። ሌላው እንግዲህ ትንሽ አነጋጋሪ ሆኖ የቆየ ጉዳይ ነው። በዩጋንዳ የምጽአት ቀን ቀርቧል ወይም የዓለም ፍጻሜ ቀርቧል በሚል ተሰደው ወደ ኢትዮጵያ የገቡ ዜጎች አሉ በሚል ከዚህ በፊት ጥያቄ ሲነሳ ነበር በተለያዩ ጋዜጠኞችና ዛሬ ምላሽ ሰጥተውበታል። አዎ በትክክል በመቶዎች የሚቆጠሩ የዩጋንዳ ዜጎች በተለይ ከምስራቅ ዩጋንዳ ወደ ደቡብ ክልል ኛንጋቶም ተብሎ ወደሚጠራ አካባቢ መግባታቸውንና ተጨማሪ መረጃዎችን በቀጣይ ይፋ እንደሚያደርጉ አምባሳደር መለስ አለም ገልጸዋል። በአጠቃላይ ግን የሰላምና እንዲሁም ዲፕሎማሲ ስራው ተሳስሮ የኢኮኖሚ ዲፕሎማሲው ጋር በተቀናጀ መልኩ በጣም ከፍተኛ ውጤት የተገኘበት ሳምንት እንደነበር ነው ያነሱት። አቶ ተክለስላሴ ለአድረስከን መረጃና መሰግናለሁ። መልካም ቀን ይሁንልህ። አመሰግናለሁ።